ሰላም ውድ ተመልካቾቻችን እንደምን ሰንብታችኋል? ዓለም ሰገድ አበበ ነኝ። ከሼልፍ ላይ ተሰኘው ጥናቶች ምርምሮች አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርበው የቴሌቪዥን ፕሮግራማችን ተጀምሯል። በዚህ ፕሮግራማችን ላይ የተለያዩ የጥናትና የምርምር ስራዎችን ከተለያዩ ተመራማሪዎች ጋራ ይዘን እየቀረብን እንገኛለን። ዛሬ ወደ ጎንደር ዩኒቨርሲቲ ወስዳችኋለሁ። እንግዳችን ፕሮፌሰር ብርሃኑ አንዱዓለም ይባላሉ። ፕሮፌሰር ብርሃኑ ባዮቴክኖሎጂስት ናቸው። በተለያዩ የምርምር ስራቸው የሚታወቁ ናቸው። ዛሬ የእሳቸውን የጥናት ውጤት ማዕከል አድርገን ስንሰራ ረዘም ያሉ ዘመናቸውን በጥናትና ምርምር ያሳለፉ እስከ ፕሮፌሰርነት ማዕረግ የደረሱ ምሁር ናቸው። ስለዚህ እሳቸውን እንግዳ አድርገን ስንጋብዛቸው ውድ ጊዜያቸውን ስለሰጡን ከልብ አድርገን እናመሰግናለን። የጥናትና የምርምር ቲሙ ወይም ደግሞ ይዘቱ ምንድን ነው የሚል ጥያቄም ከጠየቃችሁን፣ ምናልባት በባህላዊ ዘዴ የምናውቀው ጠጅ፣ ሃኒ፣ ወይን በማለት ምርምር አድርገው ዛሬ ትልቅ ውጤት የሚያስገኝ የጥናትና ምርምር ሰርተዋል። በሱ ላይ እናወራለን። እንግዳችን ውድ ጊዜያቸውን ስለሰጡን ከልብ አድርገን እናመሰግናለን። እንግዲህ ፕሮፌሰር ውድ ጊዜዎትን ስለሰጡን በውድ ተመልካቾቻችን ስም ከልብ አድርገን እናመሰግናለን። እንደ መንደርደሪያ የሆነን እስቲ የህይወት ዘመኖት በጥናትና ምርምር ረዘም ያለ ጊዜ ይመስለኛል። እንግዲህ ፕሮፌሰርነት ማዕረግ ድረስ መምጣት ማለት እንግዲህ ምን ያህል ውጣ ውረድ እንዳለው የተለያዩ ሰዎችን ማግዞ ደግሞ ብዙ ምሁራንን የማፍለቅም ሂደት አለው። ምርምሮችን፣ ፔፐሮችን መጻፍም ብዙ ነገር አለው እና እስቲ እንደው እንደ መንደርደሪያ የሆነን ዘንድ የጥናትና የምርምር ህይወቶትን እስቲ በተወሰነ አየት አድርገን ሌሎች የተነሳንበት ሀሳብ ላይ ደግሞ እንመለሳለን። እሺ፣ በመጀመሪያ ይህን እድል ስለሰጣችሁኝ አመሰግናለሁ። እንግዲህ ጥናትና ምርምር ጊዜ የሚወስድና ስራዎችን በትጋት መስራት የሚጠይቅ ስራ ነው። እንደሚታወቀው ብዙ ጊዜ ነው ምርምር ላይ መሳተፍ የጀመሩት። በተለያየ መስኮች ለመስራት ነው የሞከሩት፣ ሰፋ ባለ መልክ። ከዚያም በአብዛኛው ስጀምር በመጀመሪያ ጊዜ ሜዲካል ኤሪያ ላይ በሆኑ ነገሮች ላይ እንደ አንቲባዮቲክስ እነዚህ በመሳሰሉ ነገሮች ላይ ፓቶጂንስ ላይ እነሱ ላይ ነበር ምሰራ። በመካከሉ ትንሽ ወደ ኢንዱስትሪያሉ እያዘነበሉ መጣሁና አሁን በአብዛኛው ኢንዱስትሪያል ማይክሮባዮሎጂ ዘርፍ ላይ ነው አሁን እየሰራሁ ያለ በአብዛኛው። በነገራችን ላይ ኢንዱስትሪያሉም አለ እዚያ አንቲ ሜዲካሉ ጋር የተያያዘ ነው። የሜዲካል የሚያስፈልጉ ነገሮች በኢንዱስትሪያል ፕሮ የሚመረቱት እና እነሱ ላይም የተወሰነ የሰራኋቸው እና የታተሙ በርከት ያሉ ጽሁፎች አሉ እዚያ ላይ ማየት ይቻላል። እና ሁለቱም መስክ እየሰራሁ ነው፣ ግን አሁን በአብዛኛው እያዘነበሉ እና ትኩረቴን እየሳበው የመጣ ትራዲሽናል ወይም ይሄ ባህላዊ የሆኑ የምግብና የመጠጥ በኢትዮጵያ ውስጥ ያሉ በጣም ግሩም የሚባሉ ነገሮች አሉ። እነሱ እስካሁን በባህላዊ መልክ ነው ያሉት እና ወደ ሳይንሳዊ ወደ ብናመጣቸውና ስናሳድጋቸውና ደረጃውን የጠበቀ ምርት የሚሆንበትን መንገድ ብናይ ጥሩ ነው ወደሚለውን መጥቼ እሱ ላይ በሰፊው እየሰራሁ ነው። እንደው አዋርድ የተደረጉት ነገር አለ ከምርምር አንጻርና እርሱም እንደ ይሄ ነገር ከጻፍኳቸው ፔፐሮች ወይም ደግሞ ጽሁፎች፣ የጥናት ወረቀቶች ውስጥ ይሄ አርክቶኛል የሚሉት አለ? ምናልባት እንግዲህ ፕሮፌሰርነት ማዕረግ ድረስ ለመምጣት ሲኬድ ሂደቱ ብዙ የጥናት ጽሁፎችን ማቅረብ ችግር ፈች የሆኑ ሀሳቦችን መስጠት አለና ብዬ ነው። እንዴት ነው? እኔ ብዙ ናቸው ይሄን ብሎ አንዱን ከአንዱ መለየት ትንሽ ይከብደኛል። ግን ምንድን ነው የሚስበኝ ሁልጊዜ አገር በቀል የሆኑ እውቀቶች አሉ። ሰፋ ያሉ ህብረተሰቡ ስንገባ ምናያቸው ግን አሰራራቸው ወደ ሳይንሳዊ የሆኑ ናቸው። በደንብ ተደራጅቶ እንደው ሰፋ ብሎ ወደ ውስጥ ገባ ብሎ ባይጠና መጠናት የሚገባው ነው እና እነዚያ ላይ ጆሮዬን ሁልጊዜ ትኩረት እሰጣለሁኝ እና እነዚያ ነገሮች ምንድን ናቸው ብሎ እነዚያን ጠለቅ ብሎ ማየትና ትክክል ነው ትክክል አይደለም ብሎ ማረጋገጡ ላይ በሰፊው እሰራለሁ። አሁን በአብዛኛው እኔ ደስ የሚለኝ ገጠር አካባቢ ብዙ ሰዎች ሲታመሙ ማለት እንደ ሳል፣ ተቅማጥ ወይ ሌላም ነገር ሲይዛቸው ብዙ ጊዜ የሚያዙት ነገር አለ። አያያከሌ እንዲያው ይሄን ብትወስድ እንዲያርገህ እንዲጨምርህ እንዲ ይባላል። ይሄ ትልቅ የምርምር ሀሳብ ነው። እሱን ተከትለን ስንሰራ እስካሁን ያየሁት እኔ በተለይ ማርና ማርነክ የሆኑ ነገሮች ላይ በጣም ታምር የሆነ ነገር ነው ማየው። ነጭ ሽንኩርት ላይ፣ ቅመማ ቅመማት ላይ ማየው ነገር በጣም የሚገርም ነው። ከዚያም አንዱ እንዲያው ከሰሯቸው እንዲያው በጣም ደስ የሚለኝ ስራ ምንድን ነው
በሰሜኑ የኢትዮጵያ ክፍል ውስጥ የሚታወቅ አንድ በፈርመንቴሽን ሂደት የሚመረት አንድ ብዙ ያልተነገረለት ታምራዊ የሆነ ምግብ አይነት አለ። ይሄው መጣጣ የሚባለው ነው። እሱን ገባብዬ ስናየውና ሰርተን ስናየው እነተም ታምር የሚያሰኝ ነው። ብዙ ነገሮች መድኃኒት ነው በአብዛኛው በሰፊው ተሰርቶ ወደ ኢንዱስትሪው ባለመግባቱ እንጂ የኢትዮጵያን ስብ ሊያስጠራ የሚችል በጣም ግሩም የሆነ አንቲባዮቲክ ወይም ጸረ ፓቶጂኖች ወይም ጀርሞችን ወይም በሽታዎችን ሊያስወግድ የሚችል አቅም እንዳለው አይተናል። እና የህብረተሰቡ በዚያ ላይ ማረቁ ውቀት ከፍተኛ መሆን ተተርተናል እዚያ ላይ አሁን። ማን ስለዚህ ሪሰርች ሲሰሩ እናንተም እንግዲህ የተሰራው ህብረተሰቡ የሞከረው እዛ ላይ ዲፔንድ አድርጋችሁ ስትነሱ ደግሞ ያው ወደ ዘመናዊ የማምጣት ሂደቱ ስለሆነ ኦሬዲ ያለን ነገር ነው የምታሳድጉት ማለት ነው። ሪሰርች የሚለው ነው። አዎ እዚ ላይ ምንድነው ዋናው ቁም ነገር የራሱን የቻለ የሚመረትበት ሳይንሳዊ ወደሆነ ማምጣት። እንግዲህ ከሳይንሱ የተማርነው እውቀት አለ፣ የህብረተሰቡ እውቀት አለ። ያንን ወደ የህብረተሰቡን ወደ ሳይንሳዊ መንገድ አመጥቶ ቋሚ የሆነ ሁልጊዜ ጣሙ ምኑም መጠጥም ይሁን ወይም ምግብ ሁልጊዜ ቋሚ የሆነ ጣም ያለውና እንትኑ ደረጃውን የተጠበቀ ሊሆን የሚችል ነው። እንደሚታወቀው አዚ ላይ ማወቅ የሚገባን ማንኛውም በየግሮሰሪ ምናገኘው አሁን የምግብ የምን ፕሮዳክት ምናይ ወይም የምርት በየግሮሰሪው ሲሸጥና የታሽጎ ምናምን ነው የሚመጣ ነው። በአንድ ወቅት ላንድ የህብረተሰብ ክፍል ባህላዊ ምግብ የነበረ ነው እና ያን እንደዚያ ሲያሳድጉት እኛ ስለምን የራሳችንን አሳድገን አገሪቱን ማናስተዋወቅም ወደ አገር አቀፍ ሸቀጦች ውስጥ ለምን ያን እንዲገባ እናደርግም? እና ያ ደግሞ ብዙ መልክ አለው ጥቅም። በአንድ በኩል አምራቹ ገበሬው ያን ጥሬ ቃም ያመርተው ገቢ ያገኛል፣ በሌላ በኩል ስራ ይፈጥራል እና ያለው የኢኮኖሚ ጠቀሜታ ሰፋ ያለ ነው። ስለዚህ ያን ለምን አናሳድግም የሚል ከዚያ ነው እኔ ያን ዋና ለመያዋን ያን ማስተዋወቅና ማሳደግና ወደ ሳይንሳዊ ዘዴ አመጥቶ ደረጃውን የተጠበቀ ምርት ማምረት። በቃ ብዙም ሰዎች ብዙም ተመራማሪዎች ደግሞ ትኩረታቸው እንደዚህ አይነት ነገር ላይ አድርገው የምርምር ውጤቶች ሀገር ለዋጭ እንዲሆኑ የማድረግ አቅም ድረስ ሊኖረው ይችላል ማለት ነው። እና ግዕባት ሆኖ ሊያገለግል ይችላል። ምን ላይ ጥናትና ምርምር ሰርቼ ግራጁዌት ላድርግ ብሎ የሚጨነቅ ሰው እኮ አለ። ስለዚህ እንደዚህ አይነት ጥቆማ ሲሰጠው እኔ በዚህኛው ዳይሬክሽን ብሰራ ካደግኩበት አካባቢ አንጻር እንዲህ አይነት ነገር አለ፣ ስለዚህ እሱ ላይ ባደርግ የሚለው ነገር ያ ነገር ተጠራቅሞ አንዲት ሀገርን የመገንባት አቅም አለው። ወደዚህ ውይይታችን ከመግባታችንም በፊት ምን ብለውኛል? ሪሰርች የሚለው ሀሳብ ራሱ ሪ ነው። ሰርቹ ሪ ነው የተደረገው፣ የነበረን ነገር እንደገና ነው ሰርች ያደረግ ነው የሚል ሀሳብ ሰጥተውኛል። እንግዲህ አዎ ምን መሰለህ፣ ሪሰርች የሚለው ነገር አሁን ዝም ብሎ ፈጠራ ሌላ ጉዳይ ነው። ፈጠራ በአጋጣሚ የሚገኝ ነው፣ የሆነ ነገር ስትሰራ የምታገኘው ነገር ነው። ሪሰርች ግን ያ ነገር ምንድን ነው፣ በውስጡ ያለው ምንድን ነው? ለምሳሌ ኬሚካል ኮምፖዚሽኑ ሊሆን ይችላል፣ ወይም ውስጡ የያዘው ንጥረ ነገር ምን ምን ነው፣ ወይስ እንዴት ነው፣ ምንድን ነው የሚካሄደው? አሁን ለምሳሌ እኛ እየሰራ ነው ካለ እዚህ ፈርሜንቴሽን ፕሮሰስ ትራዲሽናል ወይም የባህላዊ መጠጦች ላይ ስንሰራ ከዜሮ ቀን ጀምሮ እስከ መጨረሻው ድረስ የሚታየው ምንድን ነው ለውጥ፣ እያንዳንዱ የሚያሳየው ለውጥ ምንድን ነው? ይሄ አሁን የነበረ ነው፣ ከዚህ ቀደም ያለውጥ አለ፣ ግን በውስጡ ምን ይካሄዳል ስትል ሪሰርች እንደገና ውስጥ ያለውን ነገር ውስጡን ፈልገ ማግኘት ነው። በቃ ውስጡን ሚስጥሩን መፍታት ነው። ከዚያም ደግሞ ያ ምንድነው ግባት ያመጣል፣ የበለጠ እንድታሳድገውና ጥራት ያለው እንዲኖረው ያደርጋል። ያን እየተረዳ ስትሄድ እና ከልክ በክፍል ወይም ሌላ ቦታ ወይም መጽሐፍ ስናነብ የምናገኘውን እውቀት ወደዚህ አምጥቶ በተግባር ላይ መተግበርና ያንን ሳይንሳዊ መልክ እንዲኖረውና የራሱ የቻለ ሬሲፒ ወይም ስታንዳርድ ፕሮቶኮል የምንለው በእንግሊዘኛ የማምረቻ ዘዴ መፍጠር፣ ቋሚ የሆነ ጣዕሙ ሳይቀያየር። ትራዲሽናል አንዱ ይሄ ባህላዊ ምግቦች አንዱ ምንድን ነው ድክመቱ፣ በአንድ ወቅት ላይ አንድ ጊዜ የተመረተው በሚቀጥለው ያን ያህል ጣዕም አይሰጥም፣ ይቀያየራል። ለምን ነው የሚቀያየረው? ቋሚ የሆነ ኮንሲስታንት አይኖረውም። ኢንዱስትሪያል ፕሮዳክት ቋሚ ነው። ለምሳሌ ቢራዎች ብታዩ የአንድ ፋብሪካ ቢራ ሁልጊዜም ቢሆን ያን ጣዕም ይዞ አንዱ ከሌላው ለምሳሌ እንትኑ እንዲያው ይሄ ምንድነው እንትኑ ፎርሙላው ምኑ ወይም ደግሞ ይሄ እንትኑ ላይ የተጻፈው ጽሑፉ ምናምን ተለይቶ ቢሰጥህ ባዶውን ቢሰጥህ ተነስቶ አንተ በጣሙ አጣጥመህ ታውቀዋለህ። ያ ቋሚ ጣዕም የኖረው ለምንድን እንደሱ ለዚህ ለምን አናመጣውም? ለተለያየ ለምሳሌ አሁን ጠላ ብትወስድኛ ሀገር
አንደኛ የሴትነት መለኪያ ሆኖ ታገኛለህ። የከሌ ጠላ አዎ እሷ ቆንጆ ነው ይባላል። በሌላ ወቅት እሷም ቢሆን ደግሞ በአንድ ወቅት ምጠምቀውን ጠላ በሌላ ጊዜ አደግመው ለምን ቋሚ ያን ነገር ግባቱ ራሱ ማተራረጋው አዎ ንጽህናው የምናምን አብዙ ያሰራሩና ስለዚህ አይ ራሱን የቻረ ፕሮቶኮል ኑሮት በፕሮቶኮል መሰረት ያንን እንደዚያ ብናረግ ለወደፊቱ ወደ ኢንዱስትሪም ይገባል ቋሚ ኖራል ስታንዳርድ ሚኖራል ህጤና ጋርም ከምን ጋር የተያዙ ነገሮችን መቆጣጠር ይችላልና ደረጃውን የተጠበቀ ቋሚ ለኮመርሻል ፕሮዳክት ወይም ደግሞ ለንግዱ የሚያገለግል ከቤት ወይም ይሄ ሃውስ ኮንሰምፕሽን ከዚህ አልፎ ወደ ህብረተሰቡ ለብዙ የሚዳረስ ምርት ማምረት ይቻላል በሰፊው ማምረት ይቻላል። ወደ ዋናው ጉዳያችን ከመግባታችን በፊት እዚህ ጋር አንድ ነገር ላንሳ። እነዚህ የሚደረጉ የጥናትና ምርምር ስራዎች በአብዛኛው በውጭ ሀገር ቋንቋዎች መጻፋቸው አንዳንድ ጊዜ ጥያቄዎች እያስነሱ ነው አሁን። ስለዚህ የሚሰራው የጥናትና ምርምር ስራ ሀገርኛ ከሆነ ሀገርኛው ሰው ደግሞ የሚረዳበት ማንኛውም ሰው ሊረዳ የሚችለው በሀገርኛ ቋንቋ ተተርጉሞ በተወሰነ ሀሳቡ የሚገልጽ ቢሆን የሚል እንደውም ጎንደር ዩኒቨርሲቲ በዚህ ላይ ኢኒሼቲቭን የወሰደ ይመስለኛል። እንደዚህ አይነት ጥናቶች በእንግሊዘኛ ሲጠኑ ለሌላው ዓለም ግባቶን ማለት ነው ሞር ከኛም አልፎ ጀስት የሌላውም የኛ ዘመናት ተሸክመነው ወይም ደግሞ ይዘነው የመጣነውን እውቀት ለሌላ ስንሰጥ በቀላሉ ራስ ብሊ ይደረግ ይችላል። ስለዚህ በሀገርኛ መጀመሪያ መቅረብ ቢችል ሞር ለናቶችም ግባት ነው። ይሄ በፓይለት መልክ ለሚሰሩትም ግባት ነው። በኢንዱስትሪያል ሌቨልም ለሚሰሩት ጥሩ ግባትና መናበብ የሚያስችል ነውና ከዚህ አንጻር ከቋንቋ ሀገራዊ ቋንቋ ከሆነ አንጻር ምን ይላሉ? በጣም ጥሩ ጥያቄ ነው። እንደውነቱ ከሆነ ቋንቋ ራሱ መልእክት ለማስተላለፍ አንድ የሚያግድ ነገር መሆን የለበትም። እንግሊዘኛ ማንበብና መጻፍ ወይም መስማት የማይችል ሰው የግድ ወደ አማርኛ ተተርጉሞ ቢሰጠው ቀላል ይሆናል። እንግዲህ በእንግሊዘኛ መሆኑ በአብዛኛው ብዙ ወደ እንግዲህ እንግሊዘኛ በሰፊው የሚነገር ቋንቋ ነው፣ ብዙ ተደራሽነት አለውና ለዚያ ለውጭ ምህረተሰብም እንግዲህ ዓለም በአሁኑ ሰዓት ወደ አንድ መንደር እየመጣ ስለሆነ ለዚያ ሐሳቡን ለማካፈል እውቀቱን ለማካፈል ይጠቅማል። በሌላ መልክ ግን ለህብረተሰቡ ግን ስራ ላይ እንዲውል በአማርኛ መተርጎም አለበት ነው ማለት በዚያ ምናለሁኝ መሆንም ያለበት ጉዳይ ነውና ምንድነው ይሄ በቀላሉ አንድ ነገር ለመረዳት ለማሳደግም ያ ብቻ እኮ አይደለም። እኛ ለምሳሌ ባንድ ወቅት የሰራነው የበለጠ ከዚያ አንድ ሰው በአማርኛ ቢያነብና የበለጠ አሻሽሎ ጥሩ ነገር ሊያመርት ይችላል። ብዙ ድልን ስላለው ይሄ መለመድም ያለበት ነው። በየቋንቋው እየተተረጎመ ለህብረተሰቡ ተደራሽ ቢሆን ጥሩ ነው ላለው እኔም ሆነም አለበት። ይሄ እኛም ሙሉ ወደፊት መስራት ያለብን የቤት ስራ ነው ይመስለኛል። ውድ ተመልካቾቻችን የዛሬ እንግዳችን በጎንደር ዩኒቨርሲቲ መምህር ናቸው፣ ፕሮፌሰር ብራኑ አንዷለም ናቸው። ከሳቸው ጋር ቆይታ ያደረግን ምንገኘው የተወሰኑ ሐሳቦች አንስተናል። ዛሬ ወደ ተነሳንበት ርዕሰ ጉዳያችን ስንገባ እሳቸው የሰሩት የመርመር ውጤትና እኛ ልናተኩርበት የፈለግነው ሃኒ ወይን ወይም ደግሞ ባህላዊ ጠጃችን ላይ የተደረገ የመርመር ውጤት ነው። በሱ ዙሪያ ደግሞ ሐሳባቸውን ይሰጡናል። እንደ መንደርደሪያ ይሄንን ጥናት ለምን መስራት አስፈለገ? ወደ ጥናቱ ሳይው ችግር ብላትን ይወልዳል ነውና የሚባለው ይሆነ ያዩት ክፍተት አለ። ስለዚህ ያንን ክፍተት ለመሙላት ነው በዚህ ላይ መሳተፍ የፈለጉትና ቀደም ሲልም የሰጡን ሐሳብ እንዳለ ሆኖ ይሄንን የጥናትና ምርምር ለማድረግ ለምን ፈለጉ የሚለው ሐሳብ ምን ኢኒሼት አደረጉት የሚለው ሐሳብ ላይ መጀመሪያ ጥሩ ጥያቄ ነው። ቀደም ብዬ እንዳነሳሁት ዋናው ነገር ምንድነው እኔ ባህላዊ ነገሮችን መጠጦችን በሳይንሳዊ መንገድ ከፍ አርጎ ማምጣትና ያንን ምርት ማምረትና ጥራቱን የተበቀ ማድረግ ነው። እንግዲህ ምንድነው ያነሳሳይ ዋናው ነገር አሁን ለምሳሌ ጠጅ ወይም ሃኒ ወይን ይባላል። መጀመሪያ ቃሉ ምንድነው ብለው ልህድ። ወይን ያሰኘበት ምንድነው ማንኛውም መጠጥ እነዚህ በእንግሊዘኛው ቋንቋ የአማርኛ ትርጉም የለውም ሲምፕል ሹገር ከምንላቸው ነገሮች እንደ ሞኖሳካራይድ ዳይዮስ ትራይዮስ ፎርም ኦፍ ካርቦሃይድሬት ምንላቸው ካርቦሃይድሬት ወይም የምግብ አይነቶቹ እንትን አላቸው ደረጃ አላቸው። በጣም ውስብስብ የሆነ ነገር ከሆነ ፖሊሳካራይድ ነው ምንለው። ከዚያ በታች ጥቃቅን እየተሰባበረ ሲመጣ ሲምፕል ሹገር ይባላል። እና በሲምፕል ሹገር ቀጥታ
ብቅል ሳይጨመርበት ቀጥታ ወደ መጠጥ የሚሄድ ከሆነ ጊዜ በአብዛኛው ወይን ብለን እንጠራዋለን ለመግባቢያ ያህል ወይን ይባላል። ከዚያ ወጭ ግን ከሆነ ለምሳሌ እንደ ዳያሳካራይድ እንትኑ ፖሊሳካራይድ ምንለው ወይም እንደ ስታርች ያሉ ነገሮች በጣም ረጅም ሞለኪዩል የካርቦሃይድሬት ያላቸው ነገሮች ይስቶቹ ወደ ምርት ስለማይቀይሩት ምን ያረጉታል የኛ ህብረተሰብ ብቅል ያበቅላሉ። ብቅል ያበቅላሉ። ብቅሉ ምንድነው? ኢንዛይም ሶርስ ነው። ያንን ረጅም የሆነ የተወሰባሰበ የካርቦሃይድሬት ወይም ስታርች ምንለው ነው፣ በትንሽ በአማርኛ ለመግለጽ አስቸጋሪ ነው፣ በእንግሊዘኛ ቀላል ነው። እሱን የሚሰባብርና ለይስቶቹ በቀላሉ የሚያቀብል ኢንዛይም ያስፈልጋል። ያ ኢንዛይም ደግሞ ይስቶች ስለሌላቸው የኛ ሴቶች በተፈጥሯቸው ብቅል ያበቅላሉ። ብቅል ሲያበቅሉ ተክሉ ለማደግ ኢንዛይም ያመርታል። ያ ኢንዛይም ስታርቹ ሙሉ ለሙሉ ከመጨረሱ በፊት ፀሐይ ላይ ይዋጡና ያደርቁታል። ሲያደርቁት ተክሉ ይደርቃል። ስታርቹ እንዳለ ነው፣ ኢንዛይሙ አለ። ያንን ሲበጠብጡት ኢንዛይሙ ስታርቹን ወደ ሲምፕል ሹገር ወደ ምን ነው ይቀይረዋል። ከዚህ በኋላ ይስቶቹ ወደ አልኮል ይቀይሩታል። ስለዚህ እዚህ ላይ ወይን የሚለው ግን ራሱ ጥሬ ቃው ሲምፕል ሹገር ስለሆነ ምንም አይነት ብቅል አያስፈልገውምና ወይን ሲጠመቅ ብቅል አያስፈልገውም። ስለዚህ እሱን ወደ አልኮል የመቀየር ሂደት ነውና እንደዚህ ያሉ ነገሮች ምን ይባላል? ወይን ይባላል። እና በአብዛኛው የወይን አይነቶች በጥሬ ቃው ይጠራሉ። ለምሳሌ አፕል ወይን፣ ግሬፕ ወይን። አሁን እኛ ምንለው ወይን ምንለው ግሬፕ በእንግሊዘኛ የሚባለው ነው። የወይን ወይን በአማርኛ ማለትም አስቸጋሪ ነው። ወደዚያ ይቀየርና የተለያዩ እንትኖች አሉ። ሄኒ ወይንም ማር ስለሆነ ጥሬ ቃው ሄኒ ወይን በመባል ባለም ይታወቃል። ግን የኛ ሄኒ ወይን ከሌላው ይለያል። በሚለይበት ወደ ኋላ ምናልባት እናነሳ ይሆናል። እና ይሄ ነው ዋናው ነገር ምንድን ነው። ይሄ መጠጥ በሀገር ውስጥ ይሄ ሄኒ ወይን ወይም ጠጅ ምንለው መጠጥ በሀገራችን የሚታወቅ ነው። በትላልቅ ቀደም ሲልም በነበሩ በነገስታት በትላልቅ ሰርሞኒዎች ላይ አንዳንድ ጊዜ ለክብርም በሰፊው የሚጣል ነው። ጠጅ መጣል ነው የሚባለው። እና ይሄ ሳየው እኔ ጣዕሙ ሁልጊዜ ይለያያል። ለምን አንድ አይነት ቋሚ የሆነ ጥሩ ጣዕም ያለው አይመረትም? ያን ለምን አናመርትም በሚለው ነው የተነሳነ። ከዚያውም ጋር ጎን ለጎን ደግሞ ሳየው ጥሬ ቃው በአገር ደረጃ ከፍተኛ ምርት ነው ያለ። በየቦታው እየባከነ ነው እንጂ ከአፍሪካ አንደኛ ነው ማር በማምረት ኢትዮጵያ፣ በዓለም አስረኛ ናት። ስለዚህ ይሄን ያህል ምርት እየተመረተ ምንም ዘመናዊ በሆነ መልክ ባይመረትም ይሄ ምርት በአብዛኛው እንደዚህ ሆኖ የሚባክን፣ አንደኛ ገበሬው ተጠቃሚ አይደለም። ወደ ኢንዱስትሪ እንደዚህ ብናሳድገው ጥሩ ገንዘብ ያገኛል። በሌላ ጊዜ ደግሞ ማሩን የበለጠ እንዲያመርት ያነቃቀዋል፣ ኢኮኖሚውንም ከፍ ያደርገዋል። በሌላ መልክ ደግሞ እንደዚህ ብናሳድገው ይሄንን ወደ ዘመናዊ ወደ ኢንዱስትሪ ብናመጣ ለብዙ ሰዎች ስራ ይከፍታል። ወደ ውጭም ይሁን ኤክስፖርት ብናረገው ወይም ብንልከው ወደ ውጭ የሀገሪቱ ሃርድ ከረንሲ ገቢ ታገኛለች ከሚል ነው የተነሳ ነው። የተነሳንበት ይሄ ነው። እና ዋናው ነገር ግን ኳሊቲውን ከመጠበቅ ነው። ቋሚ የሆነ ጣዕም ያለው ምንም ይሁን ምንም ይሁን ምንም ይሁን ሁልጊዜ ቋሚ ያለው ስታንዳርድ የሆነ ምርት ለማምረት እንዲያስችለን ያንን ፕሮቶኮል ማሳደግ ነው። ያንን ዘዴ መፍጠር ነው፣ የማምረቻ ዘዴውን መፍጠርና ወደ ገበያው የሚገባበትን ባጭር ለህብረተሰቡ ማሳየት እና እኛ የምንገባበት ከሆነ ገብተን እንድናመርት ለማድረግ ነው። በጣም ደስ ይላል። ከዚሁ ጋር እናያይዝ። አሁን ወይን ያስተፈስህ ልበሰብ፣ ወይን የልብን ደስታ ልብን በደስታ ይሞላል እንደ ማለት ነው። የመጽሐፍ ቅዱሳዊ ቃል ነው። አሁን ወይን ሲባል እንግዲህ የአፕሉም ወይን የልብ ደስታ ይሞላል ማለት ነው። የወይኑም ወይን የደስታ የጠጁም የማሩም ወይን የልብ ደስታ ይሞላል ማለት ነው። እሱ እንዳለ ሆኖ እንደው እንደ ሀሳብ እዚህ ጋር በዋነኛነት የኢትዮጵያ የጠጅ ወይም ደግሞ ሃኒ ወይን የሚባለው ልዩ የሚያደርገው ነገር ምንድን ነው? ቀደም ሲል ያወራናቸው ሀሳብ ውስጥ እንግዲህ ወደ ኋላ ስንመለስ አሁን የሚታሸጉ የፈረንጅ አረቅ የሚባሉት ሁሉ የሆነ ጊዜ ባህላዊ መጠጥ የነበሩ ናቸው። ከነዛ ሀሳብ ተነስቶ ነው ሰው ወደ ተሻለ ተመራማሪው ቀይሯቸው ዛሬ በየገበያው በየመንደሩ የምናገኛቸው። እና ለየት የሚያደርገው ጠጃችንን ልዩ የሚያደርገው ነገር ምንድን ነው? አጠቃላይ አሁን እንደው ካጠኑት ጥናት አንጻር ከሌሎቹ ከአልኮል ይዘትም አንጻር ሊሆን ይችላል፣ ከቴስትም ሊሆን ይችላል። ጥሩ ጥያቄ ነው። እንዲያውም የምፈልገው ጥያቄ ነው ይሄ። ሄኒ ወይን በዓለም ደረጃ አለ፣ ብዙ ፓተንትድ ይሆናል፣ ብዙ ይመረታል። ግን የኛ ከነዚያ ሁሉ ይለያል። የሚለይበት መሰረታዊ ነገሮች አሉ። ውሃና ማሩ እንዳለ ሆኖ ግን የኛ
ጌሾ እንጨምርበታለን። ጌሾ ግን በሌሎች መጠጥ ሲጨመር ምናየው ቢራ ላይ ነው። ቢራ ጌሾ ይባላል እንጂ ሆፕ ነው ይባላል። ሌላ ነው የኛ ጌሾ የሌላ ጉዳይ ነው። የኛ ግን የራሳችን ጌሾ እንጨምራለን። ይሄ አንዱ ልዩም ያረጋውና ጣሙንም ያሳምረው ያ ነው። ጌሾ ለምን ያገለግላል ብትለይ በጥናቱም ያየነው ጉዳይ ስለሆነ ጌሾ ብዙ ነገር ጥቅም አለው። ለምሳሌ ጠላ ላይ ጌሾ ሲያረጉ ገጠር እንዴው ብንጠይቃቸው በደንብ አርገን ቀረብ ብለን በደንብ በዚህ ሙያ ያወቁ እናቶቻችን ስንጠይቅ ለብዙ ቀን የሚቆይ ጠላ ከተፈለገ ጌሾ በርከትልና ብቅሉንንስ ያረጉታል። ይሄ ለምንድነው ብለን ስናጠና ያገኘነው ምንድነው ጌሾ አንደኛ በኬሚካል አናሊሲስ ተሰርቷል። ከፍተኛ የሆነ አንቲባዮቲክ አለው። እነዚህ ምግብ ሊያበላሹ የሚችሉ ሬቅ ህዋሳትን የማጥፋት አቅም አለው። አንዱ ይሄ ትልቁ ጥቅም ነው። ይሄ ጌሾ ሁለተኛ ጌሾ ምንድነው እንግዲህ እነሱም ያጠፋ ከሆነ ሸልፍ ላይፉ ወይም ደግሞ ለብዙ ጊዜ ሳይበላሽ እንዲቆይ የማረጋ አቅም አለውና የ4 ወር፣ የ5 ወር፣የ6 ወር ጠላ ሲጠምቁ ይሄን የሚጠጡት ማለት ነው። አዎ እንደዚህ አርገው ለብዙ ጊዜ እንዲቆይ የሚያረጋው ጌሾ ነው አንዱ ሚና የሚጫወተው። ሁለተኛው የጌሾ እዚያ ላይ እኛ ምርምር ላይ ያየነው ጥቅም ምንድነው እንግዲህ ጌሾ አንቲኦክሲዳንት የምንለው ኬሚካሎች አሉ። እነሱ ለጤና በጣም ቆንጆ ናቸው። አንዳንድ ነገሮች ጋር በጣም ስፕረስ የማረጋ አንዳንድ በሽታዎችን ጸባይ ስላላቸው በጣም ይፈልግ ነው። ስናየው አንቲኦክሲዳንት እንትኑ ኬሚካል ኮምፖዚሽኑ እዚያ ውስጥ ያለው ጌሾ ውስጥ ከፍተኛ ነው። ለጤናም ጠቃሚ ነው። ከዚያ ውጪ ደግሞ ዋናው ጌሾ ግን የሚደረገው ምን ለምንድን ነው ማርማር የሚለውን ጣም ለማጥፋት መራራ ጣም እንዲኖረው ለማድረግ ነው። ቢራ ላይ የሚጨመረው እንደዚህው መራራ ጣም እንዲያመጣና የቢራው ጥሩ ጣም እና እንዲያደርግ ነው። ከዚያ ውስጥም ደግሞ ከውስጡ ብዙ ኬሚካል ኮምፖነንቶች አሉ ጣሙን የሚያሳምሩት። አንደኛ አልፋ ሲድ የምንለው ይሄ ሶፍት ሪዝን ውስጥ የሚገኝ አልፋ ሲድ እና ቤታ ሲድ የሚባሉ ኮምፓውንዶች አሉ። እነሱ ስናየው ጣሙ የሚያሳምሩ ናቸው። እነሱንም ለማየት ሞክረናል። ከፍተኛ የሆነ ይዘት ነው ያለው። ስለዚህ ሁለተኛ ጌሾ መጠቀሙ እንዲወጡ ያረጋቸው እንደማሚያ ቴስቱን ያሳምረዋል፣ ጣሙን ያሳምረዋል። እንትኑ ብቻ አይደለም፣ እንደገና ደግሞ እነዚህ ፋቲ አሲድ ሳሉት እነዚህ ቮላታይል ፋቲ አሲድ ሳሉት ጥሩ አሮማ ያላቸውና ፍሌቨር ምን ነው በእንግሊዘኛ ቃናና ጣሙን የሚያሳምሩ ነገሮች አሉና የዚህ ሁሉ ምንድነው ከፍተኛ የሆነ በምናመርትበት ጊዜ ትልቅ አስተዋጽኦ አለው። ይሄ አንዱ ከውጭ ወይም ሄኒዌይን ከሚባለው ከሌላ ሀገር ከሚመረተው ይሄ የተሻለ ነው የኛው በዚህ መልክ። ያ ብቻም አይደለም፣ ብዙ ጥቅሞች አሉት፣ ብዙ ነገሮች አሉት። ያ ነው በነገራችን ላይ አንዳንድ በገጠር አካባቢ እንዲህ ሲነገር የምንሰማው ነገር አለ፣ ጌሾ አልኮል እንደሚሆን። አልኮል ምንም አስተዋጽኦ የለውም። እሱ ጣዕሙን ማሳመርና መረር እንዲል፣ ምክንያቱም ማርማር የሚል ነገር አይፈለግም በአብዛኛው ጊዜ እና ጥሩ ጣዕም እንዲኖረው የሚያደርግ እንጂ በአልኮሉ ላይ ወይም አልኮል በማምረት አስተዋጽኦ የሚያደርገው ነገር የለም። ሰውን ብቻውን በጥብጠህ ብትጠጡ አሰክርም፣ ምንም ነገር የሚያመጣው ነገር የለም። እና አንዳንድ አባባል አለ፣ አንዳንድ ጊዜ የሚያስቅ እንዲያውም አንድ ሰው በመንገድ ሲሄዱ ጌሾ ወድቆ አገኙ ይባላል። ከዚያ መጣልስ አንቺ ታውቂያለሽ ወደቅሽ ብለው አነሷት ይባላል። ያ ምንድን ነው አየህ፣ አንደርስታንዲንጉ ምንድን ነው የእሳቸው ያላቸው እዚያ የተገነዘቡት ጌሾ እንደሚያሰክር ነው አይደለም። ይሄ አንዱ ነው እና ጌሾ ብዙ ጥቅም አለው፣ ብዙ ጥቅም አለው። ሌላው ደግሞ ጌሾ ስናየው አሁን ወደ ምግብ ቤት ወደ ምግብ የሚገባ ነገር እንደ ተመራማሪ ስናይ መጀመሪያ መጠናት የሚገባው ነገር አለ። አንቲኦክሲዳንት የሚባል ነገር አለ። የምንመገበው ምግብ ቀጥታ ጥቅም ሳይሰጥ ወደ ውጭ እንዲወጣ የሚያደርጉ ናቸው እነዚህ አንቲኦክሲዳንት ይባሉ። ብዙ ውስጡ ሳይንሱ ብዙ ነው። እነሱን ገብተን ስናየው ደግሞ በስታንዳርድ ውስጥ ነው ያለ፣ ምንም ጉዳት አያመጣም እና ጌሾ በጣም ተመራጭ ነው። ስለዚህ ወደ ዋናው ጥያቄ የሰፋረኩት ልመልስና የኛ ጠጅ ወይም የኛ ወይን ከሌላው የሚለየው ጌሾ ይጨመርበታል። እሱ ነው ዋናው ነገር። ሌላው ደግሞ እንትኑ ይለያል፣ የምናመርትበት ዘዴ የሚጨመር እንትኑ መጠኑ ሁሉ የራሱን የቻለ ለየት ያለ የራሱ ፎርሙላ አለው፣ የራሱን የቻለ ፕሮሰስ አለው፣ የራሱ ፕሮሰስ አለው። ስለዚህ አሁን የሚጨመሩት ነገሮች ናቸው የኢትዮጵያን ጠጅ ጠጅ የሚያደርጉትና የጊዜ ቆይታው አሁን ጠጅ እንግዲህ በየቦታው የሚበቅሉ የተለያዩ አይነት የጌሾ አይነት ታይፖች አሉ። እሱም በደጋ በቆላ ሁሉም የየራሱ አይነት ዝርያ ሊኖረው ይችላል። እንደዛውም ደግሞ የማሩም ታይፕ አለ፣ የውሃውም ይዘት አለ። ስለዚህ ጠጅ ለመስራት ሶስት ነገሮች ናቸው የሚያስፈልጉን፣ ምናልባት ውሃ፣ ማርና
ጌሾ ነው ከዛ በኋላው ይስት ነው የሚያስፈልገናል እንዴ ይስት ነው የሚያስፈልገናል አ ስለዚህ እነዚህ ሁሉ የየራሳቸው ባህሪ ያላቸው ስለዚህ አይደንቲፋይ ሲያደርጓቸው ምን የተለዩ ነገሮች ተገኙ ሲመርጧቸውስ የመረጡበት መንገድ ምንድነው የኢትዮጵያን አጠቃላይ የጠጁን ባህሪያት የጠጅ ባህሪያቶችን ስለሚመርጡ እዚ ላይ ላተኩር ሲሉ እንዴት ነው የመረጧቸው የሚለውንስ ጥሩ ጥያቄ ነው መጀመሪያ ጌሾን እንይና ጌሾን አንዳንድ የኬሚካል ይዘቱን ስናይ እና ለዚህ ግባት የሚያገለግል ኬሚካል የትኛው ነው ያለው ብለን ስናይ ገና እርግጥ በጥናት ላይ ነው ያለ በሰፊው ይየርንበት ነው አሁን የተወሰኑ ተማሪዎች ላይ ከኔ ጋር እየሰሩ ነው በሰፊው መጠናት እንዳለበት ያመለክታል በሰፊው በለጠ ግን ስናየው አሁን በአብዛኛው ያየ ነው ውሃ እየጠጣ ከሚያድግ ጌሾ በደረቅ መሬት ላይ ዝም ብሎ የሚበቅል ጌሾ ከፍተኛ የሆነ ንጥረ ነገር አለው ያ ምናልባት ውሃው ስለሚያንስ ይሆነ ውሃ ላይ የሚያድገው ውሃ ስለሚያገኝ ይዘቱ አብዛኛው ውሃ ከፍተኛ ውሃ ይኖረዋል ያ ግን በጣም ምንድነው በእንግሊዝኛ ኮንሰንትሬትድ የሆነ ምንለው አንድ ላይ የተጠራቀመ ከፍተኛ የሆነ ኬሚካል ይዘት አለው በና ምንድነው የሚሉት እነዚያ ይሄ የውሃው ግብሮች ቆይ እናገራሉ አሱ ይሄ ያመረቃም ይላሉ የመስኖውን ይሄኛው ግን ውጭ ላይ ያለው ያመረቃል ይላሉ ያ ምንድነው በውስጡ የያዘው የኬሚካል ይዘት እንትኑን ጠብቆ ነው ያጠቀው ጠብቆ ኮንሰንትሬትድ የሆነ ነው ያ ነውና በቀላሉ ትንሽ ጌሾ ብታረግበት ያመረቃል ያመረቃል እና የዚህ አይነት ልዩነት አይተናል ግን በሰፊው መጠናት እንዳለበት ነው ያየነው በተለይ አግሮኖሚው ጄኔቲክሱ እንደገና ፎርሙሌሽኑ ጌሾ ቅጠሉ አይደለም ወደ ኢንዱስትሪ ስንመጣ አሁን እንደምናረገው አይደለም ሆነ ያለበት ልክ ፓክ ሆኖ እንደሌላው ሆፕ ከውጭ እንደሚመጣው ለቢራ መስራት እንዳለበት ነው እሱን አሁን ያሰብነ እየሰራን ነው ቻሌንጆች አሉ ለወደፊት ገበያ የሚቀርብበትን ስታንዳርዱን የተጠበቀ ፓስቸራይዝድ ሆኖ ማይበላሽ በጣሳ ልክ ታሽጎ ለፋብሪካው የሚሸጥበትን እሱን ለወደፊት ለመስራት እቅድ ይዘን ፕሮፖዛል ጽፈን እየሰራን ነው ያለ ምናልባት አንዳንድ ድርጅቶችም ይረዱናል ብለን ተስፋ እናደርጋለን ሌላው ማርን እንመለስበታለን ማር ለንመለስበት እንችላለን እዚሁ ከጌሾ ሳንወጣ አንድ የባህላዊ ሐኪም ምናሉኝ ከቀጠሉ ግንዱ ከግንዱ ስሩ አሉ ፕሮሰስ አሁን ካፕቴን እንኳን ሲሰባ መጀመሪያ እዚ ክንዱ አከባቢ ወደ ታች ስቡ ወደ ታች የመረድ ባህር ያለው እና የተሻለውን ነገር መናገኘው ከቀጠሉ ይልቅ ግንዱ ላይ ነው ከግንዱ ደግሞ ስናልፍ ስሩ ላይ ነው አሉ እና ይሄ ሂደት አለ ስለዚህ እዚ ጋስ አሁን ፎከስ ተደርጎ አሁን በፋብሪካ ፓክድ አድርገን አንድ ጌሾን ብናወጣ የትኛው ሴሌክቲቭ ነው የሚለውን ነገር ማወዳደር ማየት ይቻላል እንግዲህ እንደውነቱ ከሆነ ይሄን አስበነዋል ግን ለወደፊት በሰፊው የምናጠናው ነው የሚሆነው ግን እንዲያው ስናየው አሁን በባህላዊ መንገድ ጠጅ ሲጥሉ ምንድነው የሚደረገው በአብዛኛው አንዳንድ ዚህ ግንዱን ወይም ከተከትክቶ ያለ ግንዱን ይጨምሩታል ከቅጠሉ የበለጠ እሱን ያረጋሉና ተሎ ያመረቃል ይላሉ ይዘቱን ጠለቅ ብለን ሁለቱን ማወዳደር አልቻለም ምክንያቱም በቂ ዳታ ያስፈልገናል ይሄ ነው ለማለት ምክንያቱም ሳይንሳዊ ጥናት ስለሆነ ግን በሌላ መልክ ደግሞ ጌሾን የተከልክ እንደዚያ ለገበያ ላይ መታቀርብ ከሆነ ግንዱን ብዙ ጊዜ እየቆረጥ ማቅረቡ ተመራጭነት የለውም ቅጠሉን ያርጎ ምንድነው ያ ኦፕቲማይዝ አርጎ ያንን ከፍ አርጎ ያን የሚፈልገውን ግሬዲየንት በቂ ሊዝ ማድረግ ይቻላል ኤክስትራክሽን ፕሮሰሱ የሚለው ያ ነውና አንዳንድ ዚህ ከተክሉን ሊጎዳ ስለሚችል ግንዱ የሚለው ነገር ይላል ምናልባት ይሄ በባህላዊ መንገድ ጌሾ ከግንዱ ቅጠሉ ምናምን ይያሉ ይሄዱት ጌሾ በአፍሪካ ውስጥ እንደሚታወቀው ለብዙ ነገር መድኃኒት ነውኛ ለመጠጥ ነው የምንጠቀምበት በአብዛኛው ሌላ ቦታ የብዙ አይነት መድኃኒቶች ነው የብዙ አይነት አሁን ኢንተርኔት ውስጥ ትገባ ታገኛለህ ብዙ ምንድነው የሚባለው ዶግ ውድ ነው የሚሉት መሰለኝ ዶግ ውድ ነው እንደዚህ አይመስለኛል ባለሰሳት እና እንደዚያ ነው በእንግሊዝ ሳይንቲፊክ ኔሙ ራሚነስ ፕሪኖዲስ ነው የሚባለው እና ይሄ የተለያየ ለምሳሌ ፍሬውን የሚጠቀሙ አሉ ለተለያየ እና ኤሌመንትስ እነዚህ ፓራሳይቶችን ብዙም ለተቅማጥም ለብዙ ነገር ለራስ ምታት ሁሉ ይጠቀሙበታልና ብዙ ባህላዊ መድኃኒት የሚያውቁ ሰዎች ለብዙ ስራ አገልግሎት ያውሉታል ከኛ ሀገር ግን ከዚህ የበለጠ የሚታወቀው ጌሾ አንደኛ በጓሮ አትክልትነቱ ነውና በሰፊው መጠጥ ላይ ነው የምናውለው ወደ ማሩስ እንመጣ
ማሩንም ለማየት ሞክረናል እንግዲህ ከተለያየ ሰፊ ቦታ ወስደን ለማየት ሞከርነ ለኛ ለጠጅ የሚሆን ማር የለየናቸው ቦታዎች አሉ ግን እሱም እንደገና በሰፊው መጠናት ያለበት ነው እንግዲህ እንደሚታወቀው ጥናት ባንድ ዜም ያልቅ ሳይሆን ብዙ አመት የሚፈጅ ነው ጎልጎን ያሳደግ ነው ምንድነው ስናየው ግን ለጊዜው በጣም ከፍተኛ ለማር ሊሆን የሚችል እንት ለጠጅ ሊያገልግሉት ሊውል የሚችል ማር ጥሩ ማር እንደው ያገኘንባቸው ቦታዎች አሉ በተለይ ጎጃም የትም ቦታ ላይ ያለ ማር ለ እጅ የሚሆን ማር ነው ያየነው ይዘቱ ለዚያ የሚያመች ነው በተለይ ደግሞ በረሃ አካባቢ ያለ ለምሳሌ አርማጮ ማር በጣም ልዩ ሆኖ ነው ያገኘነው እሱ ብቻ አይደለም የአርማጮ ማር ያየነው ምንድነው አንቲባዮቲክ ይዘቱ በጣም ከፍተኛ ነው ከሌሎች ስናየው ለምን እንደሆነ መተንበይ ይቻላል መሰረት ያለበት ነው ምናልባት በጣም የተለያየ ዳይቨርሲፋይድ የሆነ ፕላንቶች ስላሉ የተለያየ የዚህ አይነት ጥርቅም ከነሱ የፍሎራው ወይም ደግሞ የማሩ ሶርስ የሚሆነው አበባ ከዚያ የመነጨ ይመስለኛል ግን መረጋገጥ አለበት ይሄ ሃይፖቴሲስ ነው ይመስለኛል ምንለው እንጂ እንደ ተመራማሪ ይሄ ነው ማለት አይቻልም ግን በተጨባጭ ያየነው ላብራቶሪ ገብተን ስንሰራ ብዙ ፓቶጂኖች በተለይ እንዲሁም ድራግ ሬዚስታንት ይሆኑ እነሱን ሁሉ የማጥፋት አቅም ያለው ማር ከነሱ አይተናል በዚያም ጎለጎል ለምግብነት የሚሆነው ማንዳ ማር ለማየት ሞክረናል ምግብነት ቀለል ያለ እንደው ያየነው ማር አለ ለምሳሌ አሁን ላሊበላ አካባቢ ጥሩ ማር ነው ያየነው የትግራይ ጋር የተያዘን የትግራይ ማር ይታወቃል በዚህ ለምግብ የሚሆን ነው ጎጃምም ነጭ ማር አለ ለምግብ የሚሆን ነው ደቡብም ጥሩ ማር አለ አሁን ወደ እስከ ደቡብ በአብዛኛው በተለይ ደቡብ ምዕራብ አካባቢ ያየነው ነገር አለ በብዛት ጥሩ ነገሮች አሉ በአብዛኛው ቢሆንም ያም ይሆን ትንሽ እንትሩ ላይ ትንሽ የጣም ትንሽ መጠነኛ ለውጥ ያመጣል እንጂ ኢትዮጵያ ውስጥ ያለው ማንኛውም ማር ለጠጅ ይሆናል ማይሆንበት ምክንያት የለም ከማር ሳንወጣ ምናልባት አሪፍ ምናልባትም ለተመራማሪዎች የሚጠቁም ነገር ስለሆነ ብዬ ነው አንዳንድ ሰዎች ማር ስበላ በጣም ያቅለሸልሸኛል ይፍቀኛል ይላሉ አንዳንድ ሀሳቦች ላይ ደግሞ ስመለከት ማር ያልደረሰ ማር ለምሳሌ ንቦቹ ያላረጋገጡት ማር ለምሳሌ ንብ አካባቢው ስናልፍ ከነደፈን እየጠበቁ ነው ማለት ነው ዘክተዋል ማለት ነው ስለዚህ አረጋግጠውታል ደርሷል የሚባል ነገር አለ በባህል ሌላኛው ነገር ደግሞ ምንድነው ተርገብግቦ በክንፋቸው አርገብግበው ውሃ የውሃ ይዘቱን ባላንስ ያላደረጉት ማር ሲሆን ይፈቃል ገብቶ የሚል አንድ ጽሁፍ ላይ ተመልክቼ ነበርና ይሄ አሁን ካመጋገብ አንጻር ስናየው አንዳንድ ሰዎች ማር የማይበሉ አሉ ጭራሽ ለምን በጣም ያስጨንቀኛል ገብቶ የሚሉ ጠጅም የማይጠጡ አሉ ለምን ይፍቀኛል የሚሉ ሰዎች አሉና ይሄ ምክንያቱ ምንድነው እንደው ከዚህ ካነሳ ነው አንጻር እንግዲህ ምልክ ይሄ ነው ብዬ ለማለት ጥናት አላደረኩም ግን እንደዚህው ዝም ብሎ አስተያየት መስጠት ይቻል ይሆናል ምናልባት መረጋገጥ ያለበት ይሆናል በምርምር እና ትልቁ ነገር ምን መሰለ ይሄ አንድ ምግብ ስንወስድ የመስማማት ያለመስማማት ሁኔታ በአብዛኛው ይሄ ማር ብቻ ሳይሆን የሌሎቹ ምግቦች የሰውየው ለይቶ የሚስማማና ማይስማማው መዋቅ አለበት አሁን ጨጓራ ያንዳንዶች ጨጓራ በሽታ ያለባቸው በጣም ያማቸዋል አንድ የሆነ ምግብ ሲወስዱ ሌላ ምግብ ሲወስዱ ያማቸውም ያ ደግሞ ሌላው ደግሞ ያን ሲወስድ ያማዋል ያን እንደዚህ አይነት ነገር ታያለና ምንድነው የሚመከረው አሁን አብዛኛው አንዳንድ ሐኪሞች ጋር እንደዚህ ስንነጋገር መጀመሪያ ራሱ ምን እንደሚያስነሳበት ምን እንደሚያመው አንድ ሰው ማወቅ አለበት ማርም ከነዚያ ውስጥ አንዱ ነው ለአንዳንዱ ሰው ማር ይስማማዋል ለአንዳንዱ ሰው አይስማማውም እኔ ባለቤት አሁን ማር አይስማማትም ጨጓራውን ያማታል ለኔ ያመኝም ጨጓራኔ ማለብኝ ያመኛል ስለዚህ እንደ የሰዎች ይለያያል ሌላ ምንለው ነገር አለ ምክንያቱም አንዳንዱ ሰው ለአንድ ነገር ቶለራንስ ይኖረዋል የመቆቋሚያን ያንዳንዱ ሰው እንትን ነው ለምሳሌ አሁን ወተት ብትወስድ እርጎ አንዳንድ ሰው ይስማማዋል አንዳንድ ሰው ይነፈዋል ያ ላክቶስ ኢንቶለራንት ይባላሉ እነዚያ ማይስማማቸው ሰዎች ልክ እንደዚያ እንደ የሰዎቹ የሚስማማና ማይስማማ ነገር ስላለ ሰፊ ጥናት የሚያስፈልገው ነው ማር ላይና ይሄ ነው ብሎ ለመናገር ግን የግድ መረጃው ያስፈልጋል ሰርቶ ማየት ያስፈልጋል አልበለዚያ እንደ ተራ ወሬ ነው የሚሆነውና ትንሽ አስቸጋሪ ነው የሚሆነው በጣም ደስ ይላል ወደ ተመልካቾቻችን እንግዳችን ፕሮፌሰር ብራኑ ከጎንደር ዩኒቨርሲቲ ናቸው ከሳቸው ጋር ቆይታ ያደረግን የምንገኘው ወደ ተነሳንበት ሐሳብ እንመለስ ያው እንግዲህ ሃኒ ወይን ወይም ደግሞ ባህላዊ ጠጃችን ላይ ነው ጥናት ያደረጉት ይሄ ከ ላብራቶሪ ስኬል ጀምሮ ወደ ፓይለት ፕሮጀክት ድረስ ደርሷል ይሄ ፕሮጀክቱም እዛ ማምረትም ተጀምሯል
ውድ ተመልካቾቻችንም እየተመለከታችሁት ነው ያመረቱትን ምርት በዩኒቨርሲቲው ቅጥር ግቢ ውስጥ በመርምር ተመርቶ ዛሬ ለተለያዩ ሰዎች በሽያጭ መልክ በትንሹ ቢሆን በፓይለት ፕሮጀክት መልክ እየተሸጠ የሚገኝ አይነት እየቀረበ የሚገኝ ነው። እንግዲህ እየተመለከታችሁት ነው። ይሄንን ወደ ሃይ ስኬል ወይም ደግሞ ወደ ኢንዱስትሪያል ሌቭል ማምጣት ጊዜ የሚወስድ ቢሆንም ፕሮሰስ መደረጉ የግድ ነውና ይሄንን ከላብራቶሪ ወደ ፓይለት ፕሮጀክት የሄደበት መንገድ ምን ያህል ጊዜ ፈጀ? ምን ያህሎችስ ተሳተፉ? በጥናቱ ላይ ምን ያህልስ ውጤታማ ነው ብለው ሊነግሩን ይችላሉ? ጥሩ ጥያቄ ነው። እንግዲህ ከጀመርነ ፕሮጀክት ራሱ ፈንድ አግኝተን ከመስራቴ በፊት ቀደም ብለን የኔጅ የጀመርኩት በዚህ ላይ እና ኦልሞስት አሁን ሙያ ብለን በደንብ አድርገን መስራት ከጀመርነ ወደ 4 አመት እየሆነው ነው። 4 አመት አካባቢ እየሆነ ነው። ምንድነው የኛ አላማ? ከጣሙ ቋሚ የሆነ ለማምረት ስናስብ ዘዴዎችን መፍጠር አለብን። የማምረቻ ዘዴዎችን ወይም እኔ ፕሮቶኮል ምንለው ሳይንቲፊክ ሜቶድ ዲቨሎፕ ማድረግ ነበረብን። እሱን አደረግን እና ምንድነው ያደረግነው? መጀመሪያ ልክ እንደ ትራዲሽናል ከአካባቢው ትራዲሽናል እንግዲህ ሲያደርጉ ከአካባቢው የሚገባ ይስት ነው ወደ አልኮል የሚቀይረው። አራብተው ምናምን አይጨምሩም። እንደገና ደግሞ ጎን ለጎንኛ ስንሰራ ላብራቶሪ ስኬል ላይ ምንድነው ያየነው? ትራዲሽናል ጠመቅነ፣ ባንድ በእኛ ዲቨሎፕ ባደረግነው ሜቶድ ጠመቅነ። ጎን ለጎን በውስጡ በሁለቱ መካከል ምን ልዩነት አለው ብለን ስናይ ትልቅ ልዩነት ነው ያየነ። ትራዲሽናል ስናየው በመጀመሪያ ገና በመጀመሪያ ቀን ሁለት በሁለት ቀን ሳምፕል እየወሰድን ያየነው በመጀመሪያው ቀኖች ላይ በአብዛኛው የሌሉ ማይክሮኦርጋኒዝምስ የሉም፣ በአብዛኛው ይኖራል። ኋላ እየቆየ ግን እየጨመረ ሲሄድ እየቀነሰ ይሄድና መጨረሻ ላይ የሚቀሩ ኦርጋኒዝሞችን አየነ። ለምሳሌ አስፈላጊም አስፈላጊም ሊሆን ይችላሉ የሚቋቋሙ። ለምሳሌ አሁን ላክቲክ አሲድ ያው pH-ን ወይም pH ምን ለውን አሲዲቲውን ከፍ የሚያደርጉ ናቸው። እነሱ በተወሰነ ይጨምራሉ፣ አይጠፉም እስከ መተወሰነ ጊዜ። ይስት ግን እስከ መጨረሻው እየጨመረ እየበዛ ይሄድና ሌሎችን ነገር እያጠፉ የምህድ ሁኔታ አለ። ምናልባት ጌሾም ሲጨመር ኤክስትራክት ስለሚሆን በቆየ ቁጥር ኤክስትራክት ስለሚያደርግ ብዙ እነዚህ ምግብ ሊያበላሹ የሚችሉ ኦርጋኒዝሞችን ይቀንሳቸዋል። እና ማይክሮባይል ፕሮፋይል ምንለው እየቀነሰ ነው የሚሄድ። ፈርመንቴሽን ጊዜው በጨመረ ቁጥር እነሱ ነገሮች እየጠፉ ይመጣሉ። እዚህ ላይ ግን እኛ ፓስቸራላይዝድም ትንስ ስተራላይዝድ አድርገን ያስገባ ነው ሚዲያውን። ምንም ኦርጋኒዝም የለውም። ዴሊበሬትሊ ሆን ብለን የጨመርነው ይስቱን ነው። አይዞሌት አድርገን ካራክተር አድርገን አባስተን ይስቱን ወይም እርሾ ለበለው ለብዙ ሰው ግልጽ እንዲሆን እርሾውን ነው የጨመርነው። ግን ያ እርሾ ምንም አይነት ሌላ ኦርጋኒዝም የለውም። ከመጀመሪያው እስከ መጨረሻው ድረስ እሱ ነው የሚሄደው። የሁለቱ ለማወዳደር አየነውና ስናየው አንደኛ ብዙ እዚያ ውስጥ ብዙ ኦርጋኒዝሞች አገኘነ። አንደኛው ትልቁ ኦርጋኒዝም ለመጠጥ ጠላም የሆነ ጠጅ ላይ ጸረ የሆነው ምንድነው? አሲቲክ አሲድ ባክቴሪያም ይባላሉ። እነሱ ባክቴሪያዎች ወደ መጨረሻው አካባቢ እንደገና ጨመሩ ትራዲሽኑ ላይ። ያ ማለት ምንድነው? ጠጅ ብዙ ጊዜ ሲቆይ ተሎ የሚቆመጭረው ወይም አንዳንድ ጊዜ በደንብ ሳይሸፍኑ ኦክሲጅን የሚገባው ከሆነ አየር ሰርኩሌት የሚያደርግ ከሆነ ተሎ የሚያበላሹት እነሱ ናቸው። ምክንያቱም ኦክሲጅን ባለበት ጥሬቃቸው የነሱ አልኮል ነው፣ ኢታኖል ነው። ኢታኖሉን ወደ አሲቲክ አሲድ ስለሚቀይሩት ቆመጨጨ ወይም ሆመጠጠ ይባላል። እነሱን አየነ። ስለዚህ ምንድነው ከዚህ ከሁለቱ የተረዳነው ምን ነገር ነው? በቃ አሲቲክ አሲድ እንዳይገባ አድርጎ አሴፕቲካሊ ይስቶችን ብቻ አስገብቶ ብናመርት ቋሚ የሆነ ጣሙ ምኑም ሳይለይ ሁልጊዜ ከባች በዚህ ወር ያመረት ነው ከሚቀጥለው ምናመርተው ሳይለይ አንድ አይነት ወጥ ይሰጣል ብለን የተነሳ ነው። እንዳልነውም ይሄ ሃይፖቴሲስ ተግባራዊ ሆኖ ስናየው አሁን ቆንጆ ነገር ነው። የኛ ምንም አንደኛ ፍሪ ሰርኩሌሽን ኦፍ ኤር የለም። በነገራችን ላይ እንደ ህብረተሰቦችን እናመሰግነው የምንገባ የኛን እናቶች ምን እንደሚያደርጉት ገጠር ገና ወዲያው እንደ ጣሉ ይሸፍኑታል። ለምንድን ነው ታሎ ሸፍኙ ይመረጋል? ለምንድን ነው የሚሸፍኑት? ኦክሲጅን እንዳይገባ ነው። ኦክሲጅን ተገባ ኤሮቢክ ናቸው እነዚህ፣ ወይም ኦክሲጅን የሚያስፈልጋቸው ኦክሲጅን ያስፈልጋቸዋል። እነዚያ ባክቴሪያዎች የሚያበላሹት አሲቲክ አሲድ ኦክሲጅን ከሌለ በምንም አይነት አይራቡም እነሱ። ስለዚህ እነሱ እንዳይራቡ እነሱ ለስፕረስ ለማድረግ ነው። ሌላው ደግሞ እጃቸውን ታጥበው ምን ብለው ነው አሁን ሲያገቡ ታሎ ደግሞ ይሸፍኑታል ድፍድፋውን ጠላ ላይ። ያ ምንድን ነው የእነሱ ጥንቃቄ ዋናው ዓላማ ምንድን ነው? ያ አሲቲክ አሲድ ባክቴሪያ ነው። ስለዚህ እኛ እንደነዚያ ያሉ ጥራቱን ዝቅ የሚያደርጉትን እነሱን
በቃ ምን መቆጣጥር የሚያስችል ዘዴ ነው የፈጠርነው። አሁን እኛ ምንም ችግር የለውም ከመጀመሪያው እስከ መጨረሻው አንድ አይነት ኦርጋኒዝሞች ነው ያራብተን ያስጀምርናቸው እንደዚያ ነው። ሌላው ደግሞ ይስት ሲባል ይስት አጠቃላይ እንደው ባንድ ስፒሺስ ውስጥ ያለ ይሆን እንጂ በውስጡ ልዩነት አለ። ስትሬንስ ነው ምንላቸው የተለያየ ስትሬን አይዞሌት አረግነው 40 ስትሬን ነው አይዞሌት ያረግነው ወደ 40 የሚጠጋ ለ40 ካምፓኒ ይሆናል ማለት ነው። እያንዳንዱ ለአንዳንድ ካምፓኒ የሚሆን ነው። እና እነዚያ የራሳቸው የሆነ ጣም የራሳቸው የሆነ ቴስት የራሳቸው አላቸው። ለምሳሌ ኢትዮጵያ ውስጥ የተለያየ ቢራ አለ የተለያየ። አሁን ዳሽንን ከዋሊያ ትለየዋለህ፣ በደሌን ከሌላው ትለየዋለህ። ምትለየው በአብዛኛው ጥሬቀው ተመሳሳይ ነው። በአብዛኛው የሚለየው ትንሽ ነው። ግን ዋና መሰረታዊ ነገር ምንድነው ሚና የሚጫወት የሚጠቀሙበት ይስት ስትሬን ነው። ልክ እንደዚያ እነሱ ኬሚስትሪ ነው ማለት። አዎ አዎ፣ ትልቁ ነገር እነሱ ምክር እዚያ ላይ ነው ያለው። እና እኛ ካርባዎች ውስጥ አሁን 7 በጣም አቅም ያላቸው ከፍተኛ አልኮል ማምረት የሚችሉ ጣማቸው ጥሩ የሆነ 7 መረጥነ። ከ7ቱ አው መጨረሻ ላይ 3ቱን እየሰራነ ነው ያለነው። እና እዚያ ላብራቶሪ ላይ ያየው ከ3 ይስቶች ያመረትነው ነው። እና እሱን አሁን ለወደፊት በሰፊው ህብረተሰቡ ጣሙን እያየ እንዲተቸውና የትኛውን ነው ይስማማ ዳታ ለመሰብሰብ ያመቸናል። ወደፊት በፓይለት ስተዲ ያመረትነ ነው ወደ 6000 ሊትር የሚሆን አካባቢ አመርተናል። አሁንም እየተመረተ ያለ ለወደፊት በሰፊው ወደ ገበያው እየገባን እና ቀማሾችንም እነዚህ ፕሮፌሽናል የሆኑ ቀማሾችን ወይን የሚያውቁ ሰዎችንም እያቀመስነ ኮሜንቱን እየተቀበልነ የበለጠ እያሻሻልነ ወደ መጨረሻ ወደ ትልቁ ካምፓኒ የሚሄድበትን እናመቻቻለን ማለት ነው። ኦልሞስት አሁን ፓይለት ስተዲ ላይ ተሰራርተናል። ምክንያቱም በጥናት በኢንዱስትሪያል ባዮቴክኖሎጂ እንትን መሰረት አንድ ጥናት በ3 ማለፍ አለበት። ላብ ስኬል አለው፣ ላብራቶሪ የሚሰራ ግብአቶች የሚፈልጉት ዳታ ሁሉ ኢንፎርሜሽኖች የሚገኙበት ነው ያ። ከዚያ ቀጥሎ በኮመርሻልና በላብ ስኬል መካከል ያለ ፓይለት ስተዲ የምንለው ነገር አለ። አሁን ፓይለት ስተዲ ላይ ነው ያለነው። ወደ ኢንዱስትሪው ለመግባት ኦልሞስት በቃ ፓይለት ስተዲውም ኦልሞስት እያለቀ ነው። እንደገና ይሄን እያጠናንም ሌላውንም እንጨምራለን። ከውስጥ ገና ብዙ ነገር መጠናት አለበት፣ ግን ይሄንን ገፍተን ወደ ኢንዱስትሪው አድርሰነዋል አሁን ማምረት የሚቻልበት ሁኔታ ላይ ያለ ነው ይመስለኝ። በጣም ደስ ይላል። ውድ ተመልካቾቻችን በጎንደርና በዩኒቨርሲቲው ማህበረሰብ አካባቢ እንግዲህ እየተጠጣና አንዳንድ የአካባቢው ነዋሪዎችም እንግዲህ የፕሮፌሰርን የወይን የማር ወይንን እየጠጡ እንደሚገኙ በእርግጠኝነት ከሚመረተው ምርት አንጻር እየተመለከትን ነው የምንገኘው። ከፕሮፌሰር ጋራ ያደረግነው ውይይት በዚህ አልተጠናቀቀም። ሳምንት በሁለተኛው ክፍል እንመለሳለን። አብረውን ስለቆዩ ከልብ አድርገን እናመሰግናለን። ሳምንት በዚሁ ቦታ ላይ ሁለተኛውን ክፍል እንድትከታተሉ እየጋበዝኩ እሰናበታለሁ። ደህና እምሹ።